ቴክኖሎጂ እየታገዙ የጥፋት አድራጎት ይፈጽማሉ የሚል ክስ ከተሰማባቸው ግለሰቦች የኦሮሚያ ሚዲያ ኔትወርክ ጃዋር መሐመድም ከጽዮን ጋር ተነጋግሮ ነበር። ወደ ጽዮን ለመልሳችሁ። ምንድነው ከዚህ ከተቃውሞ እንቅስቃሴ ጋር በተያያዘ በቀጥታ ያለህ ግንኙነት? የኔ ሚና እንደ አንድ የኦሮሞ ወጣትና በኦሮሞ ህዝብ እንደሚሟገት የሰብአዊ መብት ተሟጋች በዚህ እንቅስቃሴ ውስጥ ያለኝን ምክር ስትራቴጂካዊ ምክር የመስጠት ከዛ በበለጠ ደግሞ ኦሮሚያ ውስጥ የሚካሄዱ ሰብአዊ መብቶች ረገጣዎችን በማጋለጥ እዛ ውስጥ የሚደረጉ የትግል ትዕይንቶችን ለዓለም ሚዲያ ለኢትዮጵያ ህዝቦች በማቅረብ ቀልጣፋ ሚና አለኝ። ይሄን ምክሩ አይደለም፣ በዚህ ሚናዬ ደግሞ እኮራበታለሁ። ወደፊትም በበለጠ ተናግሬ የሚሄድበት ነው። የኦሮሞ ህዝብ ትግል በተለይ በዚህ መንግስት ጋር ያለው ትግል መሬታችንን አትዝረፈን፣ አትግደለን፣ የምታስሩ ሰዎችን አትሰር፣ የታሰሩት ይለቀቁ ነው። ይህ እስካልቆመ ድረስ ትግሉ ተጧጥፎ ነው የሚቀጥለው። የኔ ሚናም ከቀን ወደ ቀን የበለጠ እየጨመረ የሚሄድበት እንጂ የሚቀንስበት የለም። ጃዋር፣ በኢትዮጵያ መንግስት በኩል ከቀረቡብህ ክሶች አንደኛው ይህን ሁላ ነገር የምታደርገው ከግብጾች ጋር ባለው ግንኙነት፣ የግብጽ መንግስት ደግሞ በኢትዮጵያ እየተገደበ ያለውን የአባይ ግድብ ዳር እንዳይደርስ ግድቡ እንዲሰናከል ወይም ባለበት እንዲቆም ካለው ፍላጎት የተነሳ ከግብጽ መንግስት ጋር በመተባበር ይሄን ነገር እንደምታደርግ ተጠቅሷል። እና ይሄ እውነት ነው ወይ? እንደዚሁም የታዩ ቪዲዮዎች አሉ። ይሄን ከአብሮ ይሄ ነገር ሲቀርብ የቀረበ ቪዲዮም አለ። ይሄ ነገር እውነት ነው ወይ? ይህ ፍጹም ውሸት ነው። የኦሮሞ ህዝብ እንደ ወያኔ ያለን ተልካሻ መንግስት ለመጣል አንድም የውጭ ኃይል አያስፈልገውም። የኦሮሞ ህዝብ መሳሪያ አይደለም እየታገለ ያለው። የኦሮሞ ህዝብ በአካባቢው ባሉ አቅሞች፣ በራሱ አንድነት፣ በራሱ መተባበር ላይ ተነስቶ ነው እየታገለ ያለው። የውጭ ኃይል ምንም አይነት አያስፈልግም። ይሄንን የሚያወሩት ሌባ እናት ልጇን አታምንም እንደሚባለው ወያኔን አቅፎ ደግፎ ያመጣው የውጭ ኃይል ነው። ሱዳን፣ ኤርትራ፣ ግብጽ፣ ከዛ በኋላ ደግሞ አሜሪካኖቹ ናቸው አዝለው ያመጧቸው። ሌላውንም እንደዛ ስለሚያስቡ ነው። የእኛ ህዝባዊ እንቅስቃሴ ነው። የህዝቡን የውስጥ አቅም በስትራቴጂ በመምራት ነው ይሄ ነገር እየተካሄደ ያለው። የግብጽ እጅ በምንም መልኩ ኢትዮጵያ ውስጥ የለም፣ በኦሮሚያ ውስጥም የለም። የህዝብ ቁጣ ነው እየተካሄደ ያለው። ያ ስርዓት መፍትሄ የሚፈልግ ከሆነ እጁን ወደ ሌላ ከመቀሰር የራሱ ጥፋት፣ የራሱን ስህተት፣ የራሱን በህዝብ ላይ የሚያደርሰውን በደል ቢያስብ የሚበጅ ይመስለኛል። አገር ውስጥ ያለው ወይም ደግሞ ህዝባዊ እንቅስቃሴ ነው ካልክ ማን ነው ይሄንን እንቅስቃሴ ህዝባዊ እንቅስቃሴ እንደው በዋናነት የሚመራው? ይሄ የህዝብ እንቅስቃሴ ነው። ህዝቡ በቁጣ ገንፍሎ የራሱን አመራር በውስጡ ከየወረዳው በየቀበሌው አንቀሳቅሶ እያካሄደ ያለበት ሁኔታ ነው ያለው። በሀገር ውስጥ የሚንቀሳቀስ የፖለቲካ ፓርቲ እንዳለ ይታወቃል። የተለያዩ የፖለቲካ ድርጅቶች በገዢው ፓርቲ ውስጥም ያሉ የፖለቲካ አመራሮች፣ የፖለቲካ ሰዎች የሚሳተፉበት እንቅስቃሴ ነው። በዚህ እንቅስቃሴ ውስጥ ሁሉም የኦሮሞ ፖለቲካ ድርጅት፣ ሁሉም የኦሮሞ ምሁር፣ ሁሉም የኦሮሞ ፕሮፌሽናል በተለያየ መልኩ እየተሳተፈ ያለበት ነው። ማን ነው የሚመራው የሚለው በአሁኑ ወቅት አስፈላጊ ሆኖም አይታየኝም። ግን በቂ አመራር፣ በቂ ስትራቴጂ ተነስቶለት እየተንቀሳቀሰ ያለ ነው። እንግዲህ ውጤቱም ይህን ነው የሚያሳየው። አስፈላጊ መስሎ አይታየኝም ስትል ከምን አንጻር ነው አስፈላጊ መስሎ ማይታይህ? ለምሳሌ ኦነግን ከሚመሩት ድርጅት አንዱ የሆኑት አቶ ዳውድ ኢብሳ በቅርቡ እኛ የምንመራው ነው ብለው መግለጫ ሰጥተዋል። ስለዚህ ይሄ መግለጫ ካለ ደግሞ የኢትዮጵያ መንግስት አንዱም የሚለው በአሸባሪነት የተፈረጀ ድርጅት አካል የሆነው አንዱ ኦነግ እየመራሁት ነው እያለ ነው የሚል አብሮ አያይዞ የሚያመጣው ነገር አለና ማን እንደሚመራው እንዴት አስፈላጊ አይሆንም? ይሄ የህዝብ ትግል ነው። የህዝብ ትግል ህዝቡ ከላይ ከታች ተደራጅቶ ተንቀሳቅሶ እየሄደ ያለ ትግል ስለሆነ የዚህ ትግል ባለቤት ህዝቡ ነው። ይህን ትግል የሚያንቀሳቅሰው ህዝብ ነው። ይህንን ትግል ከህዝቡ ወስዶ ለሌላ ማድረሱ ጥቅም ያለው አይመስለኝም። ከዛ አልፎ ግን በከሌ ከሌ ብሎ ጣት መቀሰር ደግሞ ለትግሉም አደጋ አለው፣ ለእነኛ ግለሰቦችም ሆኑ ድርጅቶች አደጋ ስለሚኖረው ወደዛ ገብቶ ለእኔ መግባት አስፈላጊ አይደለም። እኔ ፖለቲካል አክቲቪስት እና የሚዲያ ሰው ነኝ። የማደርገውን ነገር ትግሉን ለመደገፍ እውነት ለማውጣት ነው የማደርገው። በዚህ ሂደት ውስጥ ወደ ከሌ ነው ከሌ አይደለም ወደሚለው ነገር ውስጥ መግባት ለእኔ ጥቅም አለው ብዬ አላስብም። ከዚህ ውስጥ አሁን ሚናዬ በተቃውሞ ውስጥ አለ ብለሃል እና ከሱ ውስጥ ንብረት መቃጠሎች፣ በንብረት መቃጠሎቹ ደግሞ በርካታ ሰዎች ከስራ መፈናቀላቸው፣ በአጠቃላይ አለመረጋጋት እንዲፈጠር ምክንያት ነውም ይላሉ እና ከዚህም ጋር በቀጥታ ተያያዥነት አለው ያንተ ሚና? እንግዲህ በንብረቶች ላይ የተወሰደው እርምጃ የስትራቴጂው አካል ነው። የምንክደው እነዚህ ንብረቶች ከኦሮሞ በገበሬዎች በተወሰደ በተዘረፈ መሬት ላይ በውጭ ባለሀብቶች እና በህወሀት አመራሮች የጋራ ንብረት የሆኑ የኦሮሞ ህዝብ የኦሮሞ ገበሬ
መሬቱን አጥቶ ለነሱ ዘበኛ ድንጋይ ፈላጭ ሆኖ ይያለ እነሱ ፎቅ በፎቅ የሚናጠጡበት ጊዜ ላይ ስለደረስን የኦሮሞን ህዝብ መብት ለማስከበር የስርዓቱን የኢኮኖሚ አቅምም ለማዳከም ይሄን እርምጃ እንደ ስትራቴጂ ነድፈው ልጆቹ ሲንቀሳቀሱበት ነው። ትክክለኛ እርምጃ ነበረ፣ ውጤታማ እርምጃ ነው። የስርዓቱን ኢኮኖሚ በማሽመድመድ መሬቱን ለህዝብ በማስመለስ እንዲሁም ደግሞ የህዝቡን የትግል ብቃት እየጨመረ የሄደ ስትራቴጂና ተዋጣለት ስትራቴጂ ነው። ወደፊትም ከዚህ በበለጠ በመጠነ ሰፊ በሆነ መልኩ ይቀጥል ይሆናል። እንግዲህ አንድ ንብረት ሲቃጠል ሲወድም የአንድ ሀገር ኢኮኖሚም አብሮ ይወድማል ይቃጠላል። እንደዚሁም ደግሞ ሰዎች ከስራም ይፈናቀላሉ፣ በአካባቢው አለመረጋጋትም ይፈጠራል። ይሄ ጉዳት እነዚህ ድርጊቶች ሲፈጸሙ እነዚህን ጉዳቶች አላየሃቸውም? ጉዳቱን እኮ እያብቃቃ ነው። የኦሮሞ ገበሬ ሲፈናቀል እሱ አይታሰብም እንዴ? የኦሮሞ ወጣት ተፈናቅሎ በሺዎች ባህር ውስጥ በአሳ ሲበላ እሱ የእሱ አይቆጠርም እንዴ? የኦሮሞ ህዝብ ሁሌ እየተፈናቀለ ሁሌ እየተቸገረ በእሱ ምድር ላይ ግን ስልጣን የተቆጣጠጡ ኃይሎች እና የእነሱ የውጭ ባልደረቦች ሀብታም እየሆኑ የእኛ ገበሬ በየጊዜው ነው ሲፈናቀል ያለው። በሚሊዮኖች ነው የሚፈናቀለው። ስለዚህ ያንን መፈናቀል የሚሊዮኖችን መፈናቀል ለማስቆም ይሄን እርምጃ መውሰድ ትክክለኛ፣ ፍትሐዊ፣ ሞራላዊ፣ ስትራቴጂካዊ ጠቀሜታ ያለው እርምጃ ነው። ወደፊትም ይቀጥላል። ሰዎች በዚህ መካከል ሊጎዱ ይችላሉ። አዎ ሊጎዱ ይችላሉ። ግን የኦሮሞን ህዝብ መብት የሚሊዮኖችን መብት ለማስከበር ይህን እርምጃ መውሰድ ግዴታ ነው፣ ትክክለኛም ነበር። ግን አሁን ግለሰቦች ደግሞ ለፍተው ደክመው የሰሯቸው ሀብቶች፣ ንብረቶች ደግሞ ሲቃጠሉ በዛው መልኩ ደግሞ እንደዚሁ ሌሎች የሚጎዱ ማህበረሰቦችን አይፈጥርም? የሚጠቁት ለጥቃት የተጋለጡት ንብረቶች አንደኛ በህወሀት ባለስልጣናት ወይም ደግሞ በህወሀት በድርጅቱ ባለቤትነት የተያዙ ኩባንያዎች፣ ሁለተኛ ከኦሮሞ ገበሬ ላይ ያለ አንዳች ካሳ መሬት ተዘርፎ የተገነቡ የውጭ ባለሀብቶች ከህወሀቶች ጋር በጋራ ያላቸው ንብረቶች ናቸው። የሌላ ጥሮ የግሮ የሰራ ግለሰብ ንብረት አልተነካም። የተነካም ካለ አንዳንዱን ስርዓቱን ያደረገው በስህተት የተደረገ ካለ አስፈላጊው ካሳ ወደፊት የሚከፈልለት ይሆናል። ግን አሁን ባለው ሂደት እስካሁን ያሉትን ኩባንያዎች በየጊዜው ዝርዝሩ እንቀበላለን። በዚህ እርምጃ የተወሰደባቸው ኩባንያዎች በሙሉ በመንግስት ሰዎች ቁጥጥር ስር ያሉ ወይ ደግሞ ከመንግስት ሰዎች ጋር በጋራ በሼር እየሰሩ ያሉ የውጭ ኩባንያዎች ናቸው። ቅድም እንደጠቀስክልኝ የሚዲያ ስራና አክቲቪዝም ከሆነ የምትሰራው፣ ቅድም ደግሞ እንደጠቀስክልኝ ያን እንቅስቃሴ ነበረ ንብረት ማቃጠል ወይም ንብረት ማውደም ላይ ብለሃል። እንደሱ ከሆነ የሚመራው አንድ አካል አለ ማለት ነው? ኦፍኮርስ በደንብ አለ። የሚመራው ኦፕሬሽናል ኮማንድ ኦፕሬሽናል አመራር አለ በየቦታው። ይህንን ህዝቡን አደራጅቶ ከህዝብ ውስጥ የወጣ የህዝብ አካል የሆነ አለ። ያ ማን ነው የሚለው ከጠየቅሽኝ እጃቸውን ይዘህ ለወያኔ ስጥ ማለት ስለሆነ ወደዛ ውስጥ ለመግባት አልፈልግም። እሺ፣ የዚህ አካል አላማ ምንድን ነው? ይህንን እንቅስቃሴ መርቶ በመጨረሻ ማሳካት የሚፈልገው ግብ ወይም አላማው ምንድን ነው? አላማው የኦሮሞን ህዝብና ጥቅም ማስከበር ነው። ይህ ስርዓት ህዝብን እየገደለ ህዝብን እየዘረፈ 25 ዓመት ቆይቷል። ከእንግዲህ በኋላ ሊያበቃ ይገባል። የኦሮሞ ህዝብ መሬቱን እያጣ ልጆቹን በስደትና በእስራት እያጣ ሊቀጥል አይችልም። እንደ ብሔር እንደ ሀገር ይህ ሁኔታ ከቀጠለ ከፍተኛ አደጋ ላይ ነው የምንወድቀው። ስለዚህ ይሄንን ስርዓት እጁን ጠምዝዞ እጅ በማሰጠት አለበለዚያ ደግሞ ወንበሩን ገዝግዞ በመጣል የኦሮሞንና የሌሎችን ህዝቦች መብት ማስከበር አስፈላጊ ነው ብሎ ያን አላማ አንግቦ የሚንቀሳቀስ ንቅናቄ ነው። መጨረሻውስ ምንድን ነው? ለምሳሌ የኦሮሞን ህዝብ መብት ማስከበር ነው ከተባለ የኦሮሞን ህዝብ መብት ማስከበሩ መደምደሚያው ምንድን ነው? ኦሮሞ ህዝብ ፋይናል ሴ የሚኖረው ማለትም ከማን ጋር በምን መልኩ እኖራለሁ የሚለውን የሚወስነው የኦሮሞ ህዝብ ነው። የእኛ የአክቲቪስቶችም የፖለቲካ ታጋዮችም ኃላፊነት የኦሮሞን ህዝብ አቅም በማጎልበት ስትራቴጂ በመንደፍ ለዛ ቀን ማድረስ ነው። ከዛ በኋላ ከሌሎች ህዝቦች ጋር በሚደረግ ድርድርና ውይይት ወደፊት ምን አይነት ግንኙነት፣ ምን አይነት ሀገር፣ ምን አይነት ህግ፣ ምን አይነት ኢኮኖሚ ይገነባል የሚለውን የኦሮሞ ህዝብ በሚመርጣቸው ልዩ ቤት በሆኑ የህዝብ ተወካዮች የሚወሰን ይሆናል። ወደፊት በእነዚህ ክሶች ውስጥ ተደጋግመው ከሚነሱት ወገኖች አንዱ የሆነውን የኦሮሞ ነጻነት ግንባርን ቃል አቀባይ አቶ ቶሌራ አደባን ባልደረባዬ ጽዮን ግርማ ባሉበት ደውላ አነጋግራ ነበር። ሰሞኑን በኢትዮጵያ መንግስት በኩል በኢትዮጵያ እየተፈጠሩ ያሉት አለመረጋጋቶች፣ በኢትዮጵያ እየተፈጠሩ ያሉት ተቃውሞች ሰላማዊ ሳይሆኑ ከጀርባቸው የኦሮሞ ነጻነት ግንባር እጅ እንዳለበት እየገለጸ ይገኛል። በእነዚህ ተቃውሞች ላይ እጃችሁ አለበት ወይ?
በእርግጥ የኦሮሞ ነጻነት ግንባር ከወያኔ ጋር መታገል ከጀመረ 25 ዓመት አልፎታል። በወያኔ ላይ ትጥቅ ትግል ማካሄድ ከጀመረ በእነዚህ ጊዜያት ውስጥ ደግሞ ህዝብን ያደራጃል፣ ያነቃል፣ ያታግላል። በዚህ ትግል ውስጥ የእኛ አስተዋጽኦም ከፍተኛ መሆኑ የተረጋገጠ ነው፣ የታወቀ ነው። ድርጅታችሁ የኦሮሞ ነጻነት ግንባር ሰላማዊ ትግል ኢትዮጵያ ውስጥ አያዋጣም፣ በጦርነት ነው ከዚህ በኋላ ትግላችንን ማድረግ የመረጥ ነው ብሎ የወጣ ድርጅት ነው። እንግዲህ አሁን እርስዎም ያሉት አስመራ እንደሆነ ነግረውኛል። ይሄንንም ለማድረግ ኤርትራ ነው የሚገኘው። በኢትዮጵያ መንግስትም በሽብርተኝነት የተፈረጀ ቡድን ነው። በይፋ ከኢትዮጵያ መንግስት ጋር ጦርነት አውጆ የሚንቀሳቀስ ድርጅት ነው። እሱንም እናንተም በተለያዩ ጊዜ ገልጻችሁታል። ኢትዮጵያ ውስጥ የሚደረገውን ትግል ደግሞ በማህበራዊ ሚዲያም ላይ የሚናገሩ ሰዎች ፍጹም ሰላማዊ የሆነ ተቃውሞ ነው የሚያደርጉት እያሉ ሲገልጹ ነበር ላለፉት 12 ወራት። እንዴት ነው ይሄ ነገር ታዲያ? በዛ በኩል ሰላማዊ ተቃውሞ ነው የሚሉ አገር ውስጥም ያሉት ድርጅቶች ሰላማዊና ህዝባዊ ተቃውሞ ነው ይላሉ። የእናንተ ደግሞ የድርጅት ባህሪ፣ የድርጅታችሁ አወቃቀር አሁን ያለበት ባህሪ ከዚህ የተለየ ነው። ባለፈው የድርጅታችሁ መሪ አቶ ዳውድ ኢብሳ ደግሞ ያንን ኢትዮጵያ ውስጥ ያለውን ተቃውሞ እንደሚመሩት ገልጸዋል። ኢትዮጵያ ውስጥ ያለው ተቃውሞ ሰላማዊ አይደለም ማለት ነው በእናንተ ድርጅት ከተመራ? በዛ ነገር ላይ ይሄ ድርጅቱ በተመለከተ በኢትዮጵያ ውስጥ እየተካሄደ ያለው እንቅስቃሴ በተመለከተ ድርጅቱ መግለጫ አውጥተዋል። የድርጅቱ ሊቀመንበርም መግለጫ ሰጥቶበታል። ከዛ ውጪ ምንም አዲስ ነገር የምለው የለኝም እኔ በበኩሌ። አዎ፣ እሱን እኮ መሰረት አድርጌ ነው የጠየኩት። የድርጅቱ ሊቀመንበር የተናገሩት ነገር አለ ዩቲዩብ ላይ በተለቀቀ የቃለ ምልልስ ላይ ኢትዮጵያ ውስጥ የሚደረገውን እንቅስቃሴም እንደሚመራው ኦነግ ገልጸዋል። አሁን ደግሞ እንዳልኩት ጥያቄው ልድገመውና ኢትዮጵያ ውስጥ ያሉት በህጋዊ መንገድ የሚንቀሳቀሱት ፓርቲዎችን ጨምሮ ኢትዮጵያ ውስጥ ያለው ትግል፣ ኢትዮጵያ ውስጥ ያለው ተቃውሞ፣ ወጣቶቹ የሚያደርጉት ተቃውሞ ጥያቄዎቻቸው ግልጽ ነው። የመብት ጥያቄ ነው። የሀብት ክፍፍል ጥያቄ ነው። ሰላማዊ ነው ተቃውሞ፣ ለረጅም ወራት የዘለቀው በሰላማዊ መንገድ ነው እያሉ ሲገልጹ ነበር። ስለዚህ ይሄንን እኛ እንመራዋለን ከተባለ እንዴት ሆኖ ነው ይሄ ተቃውሞ ሰላማዊ የሚሆነው? አንደኛ ነገር የኦሮሞ ነጻነት ግንባር ወደ ትጥቅ ትግሉ ከቻርተሩ ተገፍቶ ወጥቶ ወደ ትግል ትግሉ እንዲያመራ ያደረገው የወያኔ መንግስት ነው። የወያኔ መንግስትን መታገል ደግሞ መብታችን ስለሆነ እንደ ድርጅት ተደራጅተን ያንን መንግስት እንቃወማለን፣ እንታገላለን። በእኛ ስር የተደራጁ ሀይሎችም ደግሞ የድርጅቱን አቋም ነው የሚወስደው የሚንቀሳቀሱት። ስለዚህ ኦነግ የሚያደራጀው የሚያታግለው ማንኛውም የድርጅቱ አባል በዚህ መርህ ስር ተሰልፎ ነው ትግሉን የሚያካሄደው ማለት ነው። የኦሮሞ ፕሮቴስት ወይም የኦሮሞ ተቃውሞ ከተጀመረበት ጊዜ ጀምሮ የኦሮሞ ተቃውሞ እንቅስቃሴው እየተመራ ያለው ወጣቶች በማህበራዊ ሚዲያ ላይ በፈጠሩት በዘረጉት ስርዓት ነው ወይም በዘረጉት ሲስተም እንደሆነ ይነገራል። ወጣቶቹ ማህበራዊ ሚዲያ ላይ በሚያስተላልፏቸው መልእክቶች እንደሆነም ይነገራል። ለምሳሌ የኦሮሞ ፌዴራሊስት ኮንግረስ ኢትዮጵያ የሚገኘው በተደጋጋሚ እንደገለጸውም ወጣቶች የሚደርሰውን በደል በቃኝ ብለው ያደረጉት ነው፣ እኛ መረጃ ከመሰብሰብ ውጪ እንቅስቃሴውን እንኳን የምናውቀው ነገር የለም ብለው ይናገራሉ። እና ትልቁ ይህን እንቅስቃሴ እየመራ የሚገኘው ማህበራዊ ሚዲያ ላይ ያለው ሲስተም ነው በሚልም ሲናገሩ ይደመጣል። እና ኦነግ እንዴት ነው በዚህ ሲስተም ውስጥ ኢትዮጵያ ያለውን ሊመራ የቻለው? እንግዲህ ማን ይመራዋል እንዴት ነው ለሚለው እንግዲህ ቅድምም ነገርኩሽ፣ ሊቀመንበሩም ተናግረዋል፣ መግለጫውም ወጥቷል። እንዴት ነው የሚመራው እንዴት ነው የሚያደራጀው በሚለው ላይ መግለጹም አስፈላጊ አይደለም፣ ጊዜውም አይደለም። አንዳንድ አስተያየት ሰጪዎች ግን ለምሳሌ ኦነግ ይሄንን በሊቀመንበሩ አማካኝነት እኛንን የምንመራው ብሎ መምጣቱ የታሪክ ሽሚያን ከመፈለግ ነው እንጂ እኮ ምንም ወቀሳ እንትን ምንም የሚያስከትለው እንትን የለም። ህዝቡ እኮ በአደባባይ ነው የኦነግን ባንዲራ ይዞ የሚወጣው፣ በአደባባይ ነው በልዩ ልዩ መንገዶች ይህንን ድርጅት በዘፈንም ይሁን በመፈክርም ይሁን እያሰማ ያለው።
እና ስለዚህ ይሄ ለኦሮሞ ህዝብ መታሰርም መገደልም መባረርም የሆነ ልዩ ልዩ ስቃዮች የሚደርሱበት እኮ ኦነግ ስለመራው ብቻ አይደል። ኦነግ ባይመራውም መታሰርና መሰደዱ አልቀረለትም። ይህ ህዝብ ደግሞ ያ ሁሉ ስላንገሸገሸው ሁሉንም ነገር ግልጽ አድርጎ በግልጽ እየታገለ ያለ ህዝብ ነው። ህዝቡ በአደባባይ በማን እንደሚመራ ለምን እንደሚመራ ወይንም ደግሞ ለምን እንደሚታገል በግልጽ እየተናገረ ነው። በወያኔ አንገዛም ይብቃን፣ በዚህ ስራ ስር መኖር አንችልም ብሎ በዚህ አይነት ላለፉት ለአንድ አመት ገደማ በግልጽ እየታገለ ነው ያለው። ኦነግ የሚያደራጀውና ትግሉን የሚያታግለው ኃይል ካለ የኦነግ የመጨረሻ አላማው ምንድን ነው? በዚህ ትግል ማሳካት የሚፈልገው አላማ ምንድን ነው? እኛ አላማችን ግልጽ ነው፣ ደጋግመን ስንናገረው የነበረ ነው፣ አሁንም እየተናገር ነው ያለ ነው። ግልጽ ነው አቋማችን። የኦሮሞ ህዝብ በሀገሩ ላይ የባለቤትነት መብቱ እንዲረጋገጥ፣ በሀገሩ ላይ በሀብቱ ላይ በንብረቱ ላይ አዛዥ ሆኖ እንዲኖር የራሱን እድል የመወሰን መብቱን ለማስከበር የምንታገል ድርጅት ነን ማለት ነው። ስለዚህ መጨረሻ ላይ ምን አይነት አላማ ማሳካት ነው ሀሳቡ? ለምሳሌ የኢትዮጵያ መንግስትም ወይም ደግሞ ሌሎች የኦሮሞ አክቲቪስቶችን ጨምሮ ፍጹም የመገንጠል አላማ ያለው ድርጅት ነው ብለው ይወቅሱታል፣ ይከሱታል። ይሄ ምናልባት መገንጠል ኢትዮጵያን ወደ መከፋፈል፣ ኢትዮጵያን ወደ ማጥፋት ሊሄድ ይችላል ብለውም ስጋት አላቸው። ስለዚህ ምንድን ነው የኦነግ አላማ? ኢትዮጵያን በማጥፋት ላይ ያሉት የህዝቦችን ድምጽ የማያዳምጡ የህዝቦችን ችግር ለመፍታት የማይፈልጉ ናቸው እንጂ ኦነግ አይደለም። የእኛ አቋም ግልጽ ነው። የኦሮሞ ህዝብ በጨቋይ መንግስት ስር መብቱ ተረግጦ ከቀዬው እየተባረረ ንብረቱ እየተዘረፈ ከመቶ አመት በላይ ፋሽስታዊ አገዛዝ ስር ወይም በአምባገነኖች ስር የኖረ ህዝብ ነው። ይህ ህዝብ ምን ይፈልጋል? መጠየቅ አለበት። የሚፈለገው መገንባት ያለበት አንድነት ወይንም ደግሞ እኛ የምናያት ኢትዮጵያ የአንድ ቡድን ወይንም ደግሞ የአንድ ብሔር የበላይነት ያለበት ሳይሆን ህዝቦች በህዝቦች መፈቃቀር ላይ ወይንም ደግሞ በህዝቦች ሁኔታ የተመሰረተች ኢትዮጵያ ነው የምፈልገው። አንዱ ጨቋኝ ነው፣ ሌላው ተጨቋኝ ነው የምትኖርበት ኢትዮጵያ ማብቃት አለባት ነው የምንለው እኛ። ለዚህ ደግሞ ወሳኙ ህዝቡ ነው። ህዝቡ መጠየቅ አለበት። እንደ ድርጅት ኦሮሞ ነጻነት ግንባር ከሆነ የኦሮሞ የራሱ ሀገር ባለቤት መሆን አለበት ነው። ያ ከተረጋገጠ በኋላ ደግሞ ህዝቦች ከተፈቃቀዱ በህዝቦች ውሳኔ የሚመጣን አንድነት አይቃወምም። ስለዚህ የኦሮሞ ነጻነት የሚታገለው የኦሮሞ ነጻነት ግንባር የሚታገለው የኦሮሞ ህዝብ መብት ይረጋገጥና ከዛ በኋላ በህዝቡ ውሳኔ የሚያስፈልገው እርምጃ ሁሉ ሊወሰድ ይችላል የሚል ነው። ኦሮሞ ነጻነት ግንባር ከግብጽ ጋር በመሆን በኢትዮጵያ እየተሰራ ያለውን ግድብ እንዲገደብ ግብጽ ስለማትፈልግ፣ ግብጽም የራሷን ፍላጎት በጎን ለማሳካት፣ ኦነግም ደግሞ የራሱን አላማ ለማሳካት ከግብጽ ጋር በመተባበር እንደዚህ አይነት ስራዎችን እየሰራ ነው በሚል በኢትዮጵያ መንግስት በኩል ተወቅሷል። ድርጅቱ ይሄን እየሰራ ነው ወይ? ከግብጽ ጋር በመተባበር ነው ወይ ይሄንን የሚሰራው? የወያኔ መንግስት ከተቋቋመ ጊዜ ጀምሮ የሐሰት ፕሮፓጋንዳዎችን በነጻነት ታጋዮች ላይ፣ ለዲሞክራሲ በሚታገሉ ድርጅቶች የሚሆኑ ህዝቦች ላይ የተለያዩ ወንጀላዎችን ሲሰነዝር እንደነበረ ይታወቃል። አሁን የተጀመረው ይህ እንትን በእውነቱ እንዴት ከምን ጋር ከምን ተነስቶ እንደዛ እንዳገናኙትም ለማወቅ በጣም አስቸጋሪ ነው። እነሱ ራሳቸው ከወራት በፊት ጠቅላይ ሚኒስትሩ ኢትዮጵያ ውስጥ የተከሰተው ችግር በአመራር ብልሽነት፣ ምዝበራ መስፋፋት እና ፓርቲው ራሱ ድርጅቱ ራሱ በራሱ ውስጥ የፈጠረው ችግር ስለሆነ ወደ ሌላ ጣታችንን ከመቀሰር ራሳችንን መለወጥ መቀየር አለበት፣ ስርዓታችን ነው በህዝብ ዘንድ ተቀባይነት ያጣው በሚል በአደባባይ በግልጽ ሲናገር ነበር። አሁን ደግሞ መልሰው ከሁለት ሶስት ወር በፊት ያሉትን አጥፈው ደግሞ ዛሬ ወደ ውጪ ኦነግ እንደዚህ ያደረገ ከግብጽ ጋር ተባበረ የሚባሉትን ክሶች መደርደር ጀምሯል። ይህንን የሚሉት እውነት
የኦሮሞ ነጻነት ግንባር ከግብጽ ጋር ተባብሮ አላማውን ለማሳካት ከግብጽ ጋር ተባብሮ የሚሰራ ስራ ኖሮ ሳይሆን ምናልባት ህዝብ ሊሰማኝ ይችላል፣ ይሄንን ካልኩ ከኔ ጋር ሊያብር ይችላል ከሚል አላማ በመነሳት ነው እንጂ የኦሮሞ ነጻነት ግንባር ከግብጽ ጋር ምንም አይነት ግንኙነት ፈጥሮ ወይንም ደግሞ ምንም አይነት እርዳታ አግኝቶ የሚንቀሳቀስ ድርጅት አለመሆኑን ማንም ያውቀዋል። በቴሌቪዥን ግን ኢትዮጵያ ቴሌቪዥን ያሳያቸው ቪዲዮዎች ነበሩ ተተርጉሞ የቀረቡ በአረብኛ የሚነገሩ ነገር ግን ከኦሮሞ እንቅስቃሴ ጋር የተያያዙ የሚመስሉ በቴሌቪዥን የቀረቡ ፕሮግራሞች ነበሩ። እሱን ተመልክተዋል? እሱ እኮ ያው ከሶስት አራት አመት በፊት የተደረገ ድርጊት ነው። ያ ፊልም የሚታየው ሲያሳዩት የነበረው ፊልም የኦሮሞ ተወላጆች ስደተኞች በሀገራቸው ውስጥ ያጡትን መብት የመሰብሰብ መብት እዛ ስላገኙ ሀሳባቸውን ለመለዋወጥ የድርጅቱንም ይሁን ወይንም ደግሞ ህዝባዊ በዓላትን ሲያከብሩ ሰዎችን እየጋበዙ የሚወያዩበት መድረክ ነው። በዛ ላይ ደግሞ የፈለጉትን ሰው የመጋበዝ መብት አላቸው። የተጋበዘ ሰው ደግሞ በስብሰባም ይሁን በበዓል ላይ ተገኝቶ ያየውን ማድነቅና የተሰማውን ስሜት መግለጽ መብቱ ነው። ያ ነው እንጂ ያ ማለት ግለሰቦች በኦሮሞ ስደተኞች በሚያከብሩት በዓል ወይንም ደግሞ በሚሰበሰቡበት ጊዜ ተገኝተው ሀሳባቸውን መግለጽ ማለት ግብጽ መንግስት የኦነግን ረዳ ማለት ነው። የዚህ አይነት ሁኔታዎች በየቦታ አሉ። አውሮፓም አለ፣ አሜሪካም አለ። አሜሪካ ሴናተሮች፣ ምክር ቤት አባሎች ሰላማዊ ሰልፍ ሲደረግ የኦሮሞም ይሁን ሌላ ሰላማዊ ሰልፎች ሲደረጉ ህዝቡን ወጥተው በስብሰባው ላይ ተገኝተው ያዳምጣሉ። ካዳመጡም በኋላ ሀሳባቸውን ይሰጣሉ። ያ ማለት የአሜሪካ መንግስት ኢትዮጵያን የኦሮሞ ነጻነትን ግንባር ይደግፋል ማለት አይደለም። እና ምንም የተለየ ከዛ የተለየ ምንም የተደረገ ወይንም ደግሞ በግንኙነት ላይ የተመሰረተ አንድም ነገር ኖሮ አይደለም። ይሄን ህዝቡን ለማደናገር የሚጠቀሙበት ፕሮፓጋንዳ ሊጠቀሙበት ያሰቡት ፕሮፓጋንዳ ነው እንጂ እውነት የኦሮሞ ነጻነት ግንባር ከግብጽ ጋር ግንኙነት ኖሮት ወይም ደግሞ እርዳታ አግኝቶ ያደረገው ነገር አይደለም። ጽህፈት ቤታችሁን ግን ከኤርትራ ወደዛ አዙሯችኋል በሚልም ይወቅሳችኋል የኢትዮጵያ መንግስት። እንግዲህ የእነሱ እኮ ነገርኩሽ፣ ከመጀመሪያውን ጀምሮ ከመምጣታቸው በፊት ጀምሮ እንደዚህ አይነት የሐሰት ፕሮፓጋንዳ የኖረ ቡድን እያኔ በመንግስት ከሆነ እና ሁል ጊዜ የፈጠራ ወሬዎችን በማናፈስ እውነት ለማስመሰል ይሞክራሉ። ውሸት ነው ብትይ ሌላ ውሸት ይዘው ነው እንጂ የሚመጡት ውሸትነቱን አምነው ያንን ለማስተካከል የሚሞክር ቡድን አይደለም። ስለዚህ የዛ አይነት ሁኔታ የለም በግብጽ ውስጥ።